أنا استلهم تملك أشخاص يه أبو جدا إثيوبيا أمريكان تلفزيون نتورك نو عند تلام مدو لزاريم إنجدا إذن كربانال إنجدي إنجداي إنكوان دنامتو بابو جدا سم زيدرس متو هين كلام تيجي كلام هادرك فكادين ياسونو بتاعه مسجناتو بمجمع مريا لمن بوستن ده تغنينا عندي تندنا برا ولواتشو أن راسون بيستاوكو دلوس لتستني بمجمع مريا مسجناتو بوستن يمتعود بوستن يكنجيت دقاف كوميتي سلا تبرو غالت عند درج تقاب جينو لزينو دزي متعود اشي راسو مانن وكلونو سمون بينغرين حسن حسين بالالو يورومو نتانت جنبار يسراس بس عمي كوميتي بالنا يوجي قد هلافيني عندهم يتبرو يوجي قد هاي كوميتي هلافيني እሺ ትላንት ቀጥታው ትላንት ስብሰባ ነበራችሁ ፖስተን ስብሰባው እንዴት ነበር በአጠቃላይ እንደተጠበቁት አገኙት እንዴት ነበር ስብሰባው ያ እንግዲህ ስብሰባውን መግለጽ ያለበት ተሳታፊዎቹ ናቸው በስቴጅ በኩል የነበረው የዛ ስብሰባ ላይ የተገነዘብነው የህዝቡ ሪአክሽን በጣም የሚያብረታታ ነበር ሞራል የሚሰጥ ነበር በጣም ነው የተደሰትኩበት በስብሰባው እሺ እንግዲህ ትላንት ስብሰባ ላይ እኔም ነበርኩኝ አንድ ተፈረመ የተባለ ሰነድ አለ ወኤፍዲ ማለት ነው ኤፍዲ የፈረመው ያ ሰነድ ምንድነው ሌላው በዛው በሰነዱ ላይ በተያዘ ጉዳይ ላይ ሰነዱ በእንግሊዘኛ ነው የኢትዮጵያን ቋንቋ አይወክሉም የሚሉ ቡድኖች አሉና ላለመግባታቸው ወደዚህ ተብብር መድረክ ይሄንን እንደ ጥያቄ አርገውታልና ስለዛ በያብራሩልኝ ስለሰደዱና የመግቢያው ቋንቋ የኢትዮጵያ ቋንቋ ያለ እንዴት እንግሊዘኛ የሚለው ነገር ጥሩ ጥያቄ ነው በሰነዱ ልጀምር ሁለት ሰነዶችን ተፈራርመናል አንደኛው መሰረታዊ ስምምነቶች የሚል ነው ፋውንዲንግ አግሪመንት ትብብሩ የተመሰረተበትን መርሆ ለያከናውናቸው የተነሳውን አላማዎች እንዲሁም ደግሞ ሚመረበትን መርሆ የተስማማንበትን ነገሮች ነው የሚያንጸባርቀው የተስማማንበት ችግሮችን በንግግር በድርድር በመስማማት ለመፍታት ችግሮቻችን የተወሳሰቡና በአንድ ድርጅት ወይም በአንድ ወገን ብቻ ሊፈቱ የሚችሉ ባለመሆናቸው የሁሉንም ተሳትፎ የሚጠይቁ በመሆናቸው ሁሉንም ያሳተፈ በዛ ጉዳይ በዛ ሀገር ጉዳይ በዛ ሀገር ውስጥ በሚኖረው ህዝብ ሁሉ ጉዳይ ያገባኛል የሚል ሰው ሁሉ ግለሰቦችም ሆኑ ቡድኖች ሊሳተፉበት የሚችሉት አንድ ሀገራዊ ጉባኤ ተጠርቶ ችግሮቻችን እዛ ላይ ልባት እንዲያገኙና ለወደፊቱ ዘለቄታዊ ሰላም እድገት ብልጽግና እንዲገኝ ለማድረግ ነው የተስማማ ነው ሌላው ሰነድ ስታቱት ነው የመተዳደሪያ ደንብ ማለት ነው ይሄ ትብብሩ ምን አይነት አካሎች ይኖሩታል እንዴት ነው አካሎቶች ውስጥ ድርጅቶች የሚወከሉት ስራዎቹ ምንድናቸው የስራ ዘርፎቹ ምንድናቸው ስብሰባ ምን ጊዜ ይደረጋል ስብሰባ እንዴት ነው የሚጠራው ውሳኔ እንዴት ነው የሚወሰነው ይሄንን የሚገልጹ መሰረታዊ እንትኖች ናቸው ሁለተኛው ጥያቄ ቋንቋን በተመለከተ ይገባኛል ቋንቋ ለመግባቢያ የምንጠቀምበት መሳሪያ ቢሆንም እንደ ማንነት መገለጫ የማንነት መገለጫ ስለሚታይ በኢትዮጵያ ውስጥ ደግሞ የቋንቋ ጉዳይ ትልቅ ጥያቄ ስለሆነ አንዳንድ ሰዎች በዚህ ጉዳይ ላይ ጥያቄ ቢያነሱ አይገርመኝም ነገር ግን ተዛብቶ የቀረበ ይመስለኛል ይሄው ምንድነው ሰነዱ ላይ በሚገባ በትክክል ግልጽ በሆነ ቋንቋ እንደተቀመጠው የትብብሩ የመግባቢያ ቋንቋ የሥራ ቋንቋ አፋን ኦሮሞ አማርኛና በኢትዮጵያ ውስጥ የሚነገሩ ማንኛቸውም ቋንቋዎች ነው እንግሊዘኛ አንዳንድ ዶክመንቶችን ለማዘጋጀት ምን ተጠቀምበት እንጂ የሥራ ቋንቋ አይደለም ይሄ በትክክል መታወቅ አለበት የሥራ ቋንቋዎቹ አፋን ኦሮሞ አማርኛ እና ሌሎችም ኢትዮጵያ ውስጥ የሚነገሩ ቋንቋዎች ናቸው ምክንያቱም የዚህ የትብብሩ አንደኛው መርሆ በቋንቋዎች ላይ ያለውን ታቡ ማስበር ነው ሁሉም ቋንቋዎች የኛ ናቸው
للناس هادقة شوي قبل لنتكم بشوي قبل تاب للا يونا يقبل يميل سلونا هين سووا بميكب مردات تقلبت لال سندو يكمبرومايز دوكمنت نو مالت هلونم ليا تشاتشل بميتشل ملكونو يتكمتو هلونم ساتسفاي ليا رجاي تشلم يهلونم في اللاغوت ليا مولا تشلم بيرفكت لاي هوني تشلال አካይዱም ፐርፌክት ላይሆን ይችላል ነገር ግን መታወቅ ያለበት ይሄ ህገ መንግስት አይደለም ዋናውን ሁሉን አቀፍ አገራዊ ጉባኤ እስክናደርግ ድረስ የምንበራበትን መርሆ የሚያስቀምጥ እንጂ የኢትዮጵያን የወደፊት ዕጣ ፈንታ የሚወስን ዶክመንት አይደለም ይሄ ዶክመንት ደግሞ በየስድስት ወሩ የገቨርኒንግ ካውንስሉ በሚገናኝበት ጊዜ ዲስከስ ልናደርገው ሪቫይዝ ልናደርገው ልናሻሽለው ልንቀይረው የምንችለው ዶክመንት ስለሆነ በዶክመንቱ ላይ ይሄን ያህል መጨቃጨቁ ይሄን ነታረኩ ጠቃሚ አይመስለኝም። እሺ ትላንት እንዳየነው ስብሰባ ላይ ብዙ ሰዎች ተደስተው ነው ያዩት ያየነው ለዛም እንደምሳሌ እስቲ አንድ ተሳታፊ የቅንጅት በጣም ደጋፊ የነበረች ሴትዮ ነበረችና ምን እንዳለች ስዋንስቲን መልከታትና ከዛ በጣም ያወራ ከሰይ ነው ሁሉ ለመናገር ሆኖ ኩስማታ በጣም ስሚግ ነበረ በሆነ ላይ ማለት ነው ለምንና አሁን እንግዲህ አቶ ሀሰን ሆነቱ ዛሬ ምን ከሚደረግ ለሰው ነው አንድ ሰው ትግል ውስጥ ሲገባ ብዙ እንቅፋቶች ያጋጥሙታል ይሄንን እነኚህን እንቅፋቶች መቋቋም የሚቻለው የግለሰቦችንና የህዝባችንን ቀነነት ደግነት ጥሩ ሰው መሆኑን ስትመለከት እርካታ ይሰማሃል የቆንክለት አላማ ትክክል መሆኑን ያስረዳሃል እኔ እዚህ ትግል ውስጥ ሲገባ አንድ የተገነዘብኩት ነገር አለ ማስተራቀ ያቃተኝ ችግር አለ እሱ ምንድነው ህዝቡን سنመለከት ሁሉም ይሁን ኦሮሞ ይሁን አማራ ይሁን ትግሬ ይሁን ብዙ ጥሩ ሰዎችን አይቻለሁ አብሬም ኖር ያለው ግን የህዝቡን ቅንነት ደግነት ርህርህነት የሚመጥን መንግስትና ስርዓት እስከዛሬ አላገኘንም የሚያሳዝነኝና ለመቀየርም ያነሳሳኝ ብዙዎችንም ያነሳሳው ይሄ የህዝቡና የመንግስት አለመጣጣም ነው ህዝባችንን የሚመጥን ህዝባችን ጥሩ ህዝብ እንደሆነ እናቃለን ህዝቡን የሚመጥን የህግ በላይነት የተረጋገጠበት የዲሞክራሲ መብቶች ሙሉ በሙሉ ስራ ላይ የዋሉበት ስርዓት ስላለለ ህዝቡ ለህዝቡ መፋጀት መጠላላት መነታረክና ለ30 40 አመት የዘለቀ ኮንፍሊክት ግጭት ምክንያት የሆነው ስርዓቶች የግለሰብንም ሆነ የቡድን መብት ስለማያከብሩ ስልጣን ላይ ለመቆየት እንጂ የህዝቡን ፍላጎት ስለማንጸባርቁ ነው እና ያንኑ ነው ያንጸባረቀልን በሌላ በኩል ደግሞ የሞራል ጫና አድርጎብኛል አንድ አዛውንት የተናገሩት አደራ ያሉኝ ሁሌም ማረሳው ነገር ነው በትግሉም እንድበረታታ በዚህ በኤፍዲ በዘረጋው የትግል መንገድ ላይ ጠንክሬ እንዲሰራ ከሚያገዙኝ ገጠመኞች አንዱ ይሆናል ብዬ አስባለሁ። እሺ ሌላው ጥያቄ ምንድነው? ኦነግ ከምርጫ 97 በኋላ ነው ከተቃዋሚዎች ጋር መደራደር የጀመረው ይባላል። ያ እውነት ነው ወይ? ከዛ በፊት የተደረገ ነገር አለ ወይ? በተለይ የተብብሩ መድረኩ ደግሞ በተለይ ወያኔን ለመጣል የተደረገ ስብስብ ብቻ ነው ይባላልና ያንን በርሶ መንገድ እንዴት ያርታል? ጥሩ ጥያቄ ነው መነሳትም ያለበት ጥያቄ ነው የብዙዎቹም ስጋት እንደሆነ ይገባኛል። ኦነግ በመርጫ 97 ተደናግጦ ወደዚህ የመጣ የሚያስመስሉ ሰዎች አሉ። የመርጫ ውጤት የሚያስደስተን እንጂ የሚያስከፋን አልነበረም። አንድ አስቀድመን ይሄ ምርጫው ከመደረጉ በፊት እኔና የድርጅታችን ሊቀመንበር የሆኑት አቶ ዳዊት ደብሳ የአውሮፓን መንግስታትና የአሜሪካን መንግስታትን ቱር አድርገን ስነነጋግራቸው ነበርና ይሄ ውጤት ሊመጣ እንደሚችል
ወያኔ ለመሸነፍ ዝግጁ እንዳልሆነ ይሄንን ምርጫ የሚያደርገው ለማቀፍ ማህበረሰቡን ለማጭበርበር እንጂ በእውነት በራሱ ህግ ለመዳኘት ዝግጁ እንዳልሆነና ስልጣንን ለህዝብ ለማስረከብ ዝግጁ እንዳልሆነ እናቅ ነበር። ያወጣናቸው ውጤቶች ስቴትመንቶች ግልጽ እንደሚያደርጉት ወያኔ በምርጫ 97 ርቃኑን ነው የቀረው በሁሉም ህዝብ ሪጀክት እንደሆነ እንደተጠላ ምንም ሞራል ኦቶሪቲ እንዳለለው ህዝቡን ለማስተዳደር ጋድ ይወጣበት እንትን ነው ምርጫውን ምን መለከተው በዚያ ቆ ነው። ሌላው ደግሞ የህዝቡ ስጋት ሁሉም በህዝብ በኩል ያለው ስጋት ይሰማናል። ይሄንን አድረስ ለማድረግ ብዙ ጥረቶችን ስናደርግ ቆይተናል። ለምሳሌ ከ1992 አመት አንዳንድ ጊዜ ሰዎች ወያኔ ምርጫ ማጭበርበር ጀመረው 2005 ይመስላቸዋል። በ1992 ኦነግም ላይ ሆነው እንደዚሁ ነው ምርጫ ውስጥ ገብቶ መሸነፉን ስላወቀ 17 አመት በጦር ታዋክተን እንዴት በባሎት ቦርድ ስልጣን እናጣለን በሚል ብዙ ሰዎችን የጨፈጨፈበት እስር ቤት ያስገባበት ሁኔታ ነው የታየው። ይሄም 1992 ነው የደገመው ቅንጅት ማሸነፉን ሲረዳ ድምጽ የመስረቅ ቆጥራውን የማጭበርበር ብዙ ነገሮች ናቸው እዛ ውስጥ እንትን የተካተቱት እና ከዛ ከምርጫ ከ92 ጊዜ አመት ምረት ጀምሮ ሰፋ ያለ ሀገራዊ ጉባኤ እንዲጠራ ኮምፕሬሄንሲቭ ሶሉሽን ሁሉን ዛግር ውስጥ ያሉትን ችግሮች የተነሱትን ጥያቄዎች ሁሉ በዘለቀታዊ መንገድ ሊፈታ የሚችል ስርዓት እንዲቋቋም ሁሉም የተሳተፉበት ጉባኤ እንዲጠራ ከፍተኛ ጥረት ስናደርግ ነበር። ትዝ ይላችኋል ፓሪስ ላይ የተደረገው ስብሰባ ኦነግ ተካፋይ ነበር። አንዱ የድርጅታችን አባል አገር ቤት ውስጥ ስብሰባውን ለማካሄድ በሄደበት ጊዜ እስር ቤት እንደገባ ታስታውሳላችሁ። ይሄንን ለብዙ ጊዜ ስንሰራበት የቆየ ነው። ሌላው ደግሞ ትላንትና ግልጽ የሆነው ከዚህ በፊት ለህዝብም ግልጽ ያልሆነ ነገር ፐብሊክ ያልሆነ ዛሬ ለእናንተ ልገልጽላችሁ የምፈልገው በ2001 ዓመተ ምህረት በፈረንጆቹ አቆጣጠር ማለቴ ነው ኦስሎ ላይ የኦሮሞ ነጻነት ግንባር የመላው አማራ ድርጅት እና የሳውዘን ኮአሊሽን ተገናኝተን በህዝቦች መካከል ግጭቶች እንዳይነሱ በቤዚክ ጥያቄዎች ላይ ተስማምተን በሀገሪቷ ውስጥ ዘለቄታዊ ሰላም ሊገኝበት የሚችለውን መንገድ ለማሰላሰልና የጋራ ግንባር ለመፍጠር ስምምነት ላይ ሁሉ ደርሰን ነበር፣ ተፈራርመንም ነበረ። ይሄ ለብዙ ጊዜ የሰራንበት ጉዳይ ነው። ሌላው ደግሞ ምርጫ ውስጥ ከገቡት ድርጅቶችም ጋር ከዛም ውጪ ካሉት ድርጅቶች ጋር ለብዙ ጊዜ የዘለቀ ለአመታት የዘለቀ ውይይት ስናካሄድ ነበረ። የሁለትዮሽ ድርድር ስናደርግ ነበረ። ግለሰቦችን ስናነጋገር ነበረ። ለዚህ ድጋፍ ሊሰጡ የሚችሉ ሰዎችን ሊያቀራርቡ የሚችሉ በሰዎች መካከል በድርጅቶች መካከል መተሳሰብ መተማመን እንዲኖር ሊረዱ የሚችሉ ግለሰቦችን ስናነጋገር ነበር። ሶ ይሄ ለብዙ ጊዜ የሰራንበት እንጂ ድንገት ከምርጫ 97 በኋላ የገባንበት እንትን አይደለም። ይሄ ኤፍዲ ትብብር ለነጻነት ለዲሞክራሲ አሁን ያለውን እንቅፋት ማለትም የወያኔ ስርዓትን ለመገርሰስ የተቋቋመ አይደለም። እንደ ግልጽ እንደተደረገው በአላያንሱ መግለጫዎች እንደተገለጸው ወያኔንም ጨምሮ ወያኔም ካለበት ህዝቡንም ሆነ አገሪቷን ራሱንም ከዚህ ማቅ ለማውጣት ያለው አማራጭ ካሉት ድርጅቶች ጋር በመደራደር ዘለቄታ ሰላም ሊያመጣ የሚችል እውነተኛ ዲሞክራሲ የሚገነባበትን መንገድ ከሌሎቹ ድርጅቶች ጋር ሆኖ እንዲሰራ ነው ጥሪ ያደረግነው። ይሄ አላያንስ ለጊዜው የተሰራ አይደለም።
እንግዲህ እንደምታውቁት በአካባቢያችን አልፎም በመኖርበት አገር ለ30 40 ዓመት የዘለቀ ጦርነት አለ ፍጅት አለ ከዚህ የተነሳ የኑሮ መስቀልቅል አለ ህዝቦች ከቤታቸው ተፈናቅለዋል ግለሰቦች ተሰደዋል በእስር ቤት ማቀዋል እና አሁን ያለንበት ጊዜ በከዚያ በፊቱ አካሄዳችን ምንቀጥልበት ከሆነ ከዚህ አዘቅት ልንወጣ አንችልም ስለዚህ የሚሻለው ሁላችንም ተደራድረን በጠረጴዛ ዙሪያ ተገናኝተን መወያየትና ለችግሮቻችን መፍትሄ ማምጣት ነው ሌላው ነገር ደግሞ እቺ ያለንበት ቦታ በጣም ጠባብ ነች ተስማምተን ብቻ ነው ልንኖርበት የምንችለው አለመስማማታችን አለመነጋገራችን አለመግባባታችን ያፈራልን ነገር ቢኖር ድህነትን ነው ድንቁርናን ነው ስለዚህ ያጋጠሙን ችግሮቹ በጣም ውስብስብ ከመሆናቸው የተነሳ መረባረብ ያስፈልገናል መተባበር ያስፈልገናል በኢትዮጵያ ብቻም ሳይሆን በአካባቢውም ዘለቄታዊ ሰላም ሊኖር ይገባል ምክንያቱም ኢትዮጵያ ውስጥ ሰላም ሆኖ ሶማሌ ውስጥ ሰላም ካለለ ኤርትራ ውስጥ ሰላም ካለለ ሱዳን ውስጥ ሰላም ካለለ እኛ የሰላም ደሴት ብቻችንን ልንሆን አንችልምና በዚህ በአፍሪካ ቀንድ አካባቢ ሰላም ሊመጣ የሚችለው ደግሞ ዲሞክራሲያዊ ስርዓት ሲኖር በህዝቦች መካከል ቀና ግንኙነት ሲኖር አምባገነንነት ሲቀር አንዱ ሌላውን ዶሚኔት የሚያደርግበት ያንዱ ደስታ ለሌላው ሀዘን የሚሆንበትን ሁኔታ መቀየር ስንችል ነው ይሄ ኤፍዲ የሚቀይሰው የቀየሰው መንገድ ይሄንን የሚያንጸባርቅ ነው ሌላው ደግሞ ሁላችንም ምንመኘው ምንፈልገው ዲሞክራሲያዊና ነጻ ስርዓት ነው ይሄንን ካገኘን ደግሞ ለዘለቄው ተዋብረን ለመስራት የሚያግደን አንዳችም ምክንያት አይታየኝም እሺ ሌላው ኦነግና በኤርትራ መሃል ውል አለ የተባለ በሰፊው ወራል እንዲሁም እዛ ውስጥ ኤርትራ ውስጥ ካሉት እንደሚታወቀው ጀነራሎች ወደ ኤርትራ የገቡበት አጋጣሚ አደባሳለፍ ነው ወሮች እና ኦነግ ከሌሎቹ እዛ ኤርትራ ውስጥ ከመንቀሳቀሱት ድርጅቶች ጋር ያለው ግንኙነት ምን ያህል ነው? ምንስ የሚሰራ ስራ አስተዳደር? ኤርትራ ውስጥ የሚንቀሳቀሱ ድርጅቶች የሉ? እሺ። ይሄ ጥያቄ ትክክለኛ ጥያቄ አይደለም። ማንኛውም ሀገር ውስጥ እንደምንንቀሳቀሰው ኤርትራም ውስጥ you know ጽህፈት ቤት ሊኖር ይችላል። የተወሰኑ ሰዎች እዛ ሊኖሩ ይችላሉ። ትግሉ የሚካሄደው እዛ ውስጥ አይደለም። ትግሉ የሚካሄደው ኢትዮጵያ ውስጥ ነው። ለምሳሌ ኦነግን ብትመለከት ሰራዊት የሚንቀሳቀሰው ኦሮሚያ ውስጥ ነው። የድርጅቱን ስራ የሚያንቀሳቅሱ ሰዎች አገር ቤት ውስጥ ሆነው ነው ስራውን የሚያንቀሳቅሱት የዲፕሎማሲው ስራ ደግሞ ከዛ ከውጪ ከአሜሪካን ከአውሮፓ ከአፍሪካ ነው የሚመራውና ይሄ የተዛባ ጥያቄ ይመስለኛል ሌላው ደግሞ እዛ ጥፈት ቤት ያላቸው ከኤርትራ መንግስት ጋር ጥሩ ግንኙነት ካላቸው ድርጅቶች ጋር ጥሩ ቀና ግንኙነት አለን እንነጋገራለን የጋራ ችግሮቻችንን በጋራ ለመፍታት እንተባበራለን ይሄ ነው እንግዲህ ሌላው በእኛና በኤርትራ መንግስት መካከል የተፈራረምንበት ምንም ሰነድ የለም ቀደም ለመግለጽ እንደመከርኩት ማንኛውም ሀገር ውስጥ ኦፕሬት እንደምናደርገው ኤርትራም ውስጥ ኦፕሬት እናደርጋለን አሜሪካ አክቹአሊ ትላንትና ግልጽ ለማድረግ እንደመከርኩት አስመራ ጽህፈት ቤት ከፈት ነው በፈረንጅ አቆጣጠር በ2000 ዓመተ ምህረት ነው አሜሪካ ግን ላለፉት 15 አመታት ጽህፈት ቤት ነበር አውሮፓም እንደዚህ ነው በጀርመን ለምሳሌ ከ30 አመት በላይ ይነሰርተናል ስለዚህ ኤርትራው ልዩ የሚሆንበት እንትን አይደለም እኛም እንታገለው ለህዝባችን ነጻነት ነው አንሰር ምናደርገው ተጠያቂነታችን ለህዝባችን ነው ለኤርትራ መንግስት አይደለም ከኤርትራ መንግስት ጋር ደግሞ አሁን አዲስ ግንኙነት አይደለም 30 40 አመት የዘለቀ ግንኙነት ነው ግንኙነቶቻችን ደግሞ አንዱ በራሱ ጣልቃ በመግባት ሳይሆን የራሳችንን ኢንዲፔንደንስ የራሳችንን ነጻነት ድርጅታዊ ነጻነት ይዘን ነው ምንንቀሳቀሰውና አንዳንድ ይገባኛል አንዳንድ ሰዎች ስጋት እንዳላቸው ይሄ ስጋት ግን መሰረተ ቢስ ነው
አላስፈላጊ ነው ባይኔ። እሺ አመሰግናለሁ። ሌላው ብዙ ሰዎች አሁንም ኦነግ ማለትም ከኤፍዲ መስረታ በኋላ ማለት ነው በሚያወጣቸው መግለጫዎች ሁላ ላይ መጨረሻ ላይ ድል ለኦሮሞ ህዝብ ነው የሚለው ይላሉ። ያ ደግሞ በኦሮሞ አመለካከት በኦሮሞ ይቅርታ በኦነግ አመለካከት ማለት ነው በድርጅ በኦነግ አመለካከት ሌላው ብሔር እንዳልተበደለ የሚያሳይበት መንገድ ነውና ኦነግ የሚያስበው ድል የኦሮሞ ህዝብ ብቻ እንደተበደለ አድርጎ ነው የሚያስቀምጠውና ያ ኡነት ነው ወይ ያንን እንዴት ያዩታል? ኦነግ በጣም ቅን ድርጅት ነው። የቆመለት ለኦሮሞ ድርጅት ነው። አሁን ደግሞ ከሌሎችም ድርጅቶች ጋር እየሰራ ነው። እዚህ ላይ ሁለት ለማንሳት የሚፈልገው ነገር አለ። የኦሮሞ ህዝብ የሚዋጋው ስርዓትን ነው እንጂ ህዝብን አይደለም። አሁን ያለው ስርዓት ደግሞ ጨቋኝ እንደሆነ ሪፕሬሲቭ መንግስት እንደሆነ ዲክቴተር አምባገነን መንግስት እንደሆነ ሁላችንም እንስማማ ይመስለኛል። ስለዚህ የኦሮሞ ህዝብ በዚህ ጨቋኝ ስርዓት ላይ ድል ቢቀዳጅ ደስተኛው ሁሉም ነው። የሚከፋ ቢኖር ይሄ ጨቋኝ ስርዓት ይመስለኛል። ሌላው ደግሞ አንድ መነሳት የሚገባው ኢትዮጵያ ውስጥ ዚሮ ሰም ጌም የሚባል ነው የምናካሄደው። እሱም ምንድን ነው? የአንዱ ድል የአንዱ ማሸነፍ የሌላው መሸነፍን የሚያመጣ ተደርጎ ነው የሚታየው። የኦሮሞ ህዝብ ማሸነፍ የሌላው ህዝብ ማሸነፍ ነው። የአላያንሱ የትብብሩ አንዱ መርሆ ሁላችንም ልናሸንፍበት የምንችልበት አንዱ ተሸናፊ አንዱ አሸናፊ የሚሆንበት ስርዓት ሳይሆን ሁላችንም ልናሸንፍበት የምንችልበት ለሁላችንም የተመቻቸ የተሻለ ኑሮ ሊመጣ የሚችልበት ሁላችንም ዲሞክራሲያዊና ነጻ ስርዓት ውስጥ ነጻ ሆነን ልንኖር የምንችልበት ስርዓት ለመመስረት ነው። ስለዚህ ይሄ መታወቅ አለበት። ሌላው ደግሞ መታወቅ ያለበት ኤፍዲ ፖለቲካ ፓርቲ አይደለም። ድርጅቶች ትብብሩን የመሰረቱ ድርጅቶች አሁንም ራሳቸውን ችለው ይንቀሳቀሳሉ። በመግለጫዎቹ ግልጽ እንደሆነው ሁሉም ድርጅቶች የራሳቸውን ስራ ያከናውናሉ። የራሳቸው ማቆሮች አሏቸው። ውህደት አይደለም። እነኚህ ድርጅቶች አንድ ላይ ቀልጠው አንድ ድርጅት አልሆኑም። የድርጅት ኦቶኖሚ አላቸው። ስለዚህ ይሄንን መጠበቅ ወልፍ ከወልፍ ላይ እንትን ይሄንን እንትን ማለት ተገቢ አይመስልም። ቅንጅትም የራሱን መፈክሮች ነው የሚያንጸባርቀው። እዚህ ድርጅት ውስጥ እዚህ ትብብር ውስጥ ስለገባ ሌላ አዲስ መፈክር አያስፈልገውም፣ አዲስ ሳይን አያስፈልገውም፣ አዲስ ሎጎ አያስፈልገውም። ትብብራችንም የተመሰረተበት ልዩነቶቻችን እንደተጠበቁ ሆነው በጋራ ችግሮች ላይ ተባብረን መፍትሄ ለማምጣት ነው። ሌላው ፍላጎታችን ደግሞ በጋራ ችግሮቻችን ላይ አብረን ስንሰራ መተማመኑ ስለሚዳብር፣ መግባባቱ ስለሚዳብር፣ መታወቁ ስለሚመጣ ልዩነቶቻችን እየጠበቡ እያነሱ እየከሰሙ እንደሚመጡ ተስፋ እናደርጋለን። ያለኝ መልስ ባጭሩ ይሄ ነው። እሺ። ሌላው አሁንም ከዛው ከጦሩ ውስጥ አሁን ብዙ የመናድ ሁኔታ ያሳያል። ብዙ የጦር መኮንኖች እየከዱ ነው የወያኔ ኢህአዴግን ስርዓት። ወያኔ ኢህአዴግ ደግሞ የሚለው የደሞዝና የጥቅማ ጥቅም ችግር አለባቸው፣ በዛ የተነሳ ነው የወጡት ይላል። እና ያ ምን ያህል በእርሶ አመለካከት ሆነን ነው? ሌላው የሚሰራስ ድርጅታዊ ስራ አለው ወይ ወታደር ውስጥ? ጥሩ ጥያቄ ነው። ወያኔ ውሸትን እንደ ሳይንስ ያራቀቀ ድርጅት ነው። የኢትዮጵያ ህዝብ ደግሞ የወያኔ ማንነትና ምንነት ባለፉት 15 ዓመቶች በሚገባ ተገንዝቧል። ስለዚህ ወያኔ እንዲህ አለ ወያኔ እንዲህ ያለ የሚለው ተገቢ አይመስለኝም። ወያኔ ቀጣፊ ነው የታወቀለት። ብዙ ወደ ኋላ መሄድ የለብንም የወያኔ ውሸቶች እንትን ለማለት እና እነኚህ ሰዎች ስርዓቱ የስርዓቱ አገልጋዮች ነበሩ። ስርዓቱ ይቀየራል ፕሮሚስ ያደረገውን ዲሞክራሲና ነጻነት ለህዝብ ያቀዳጃል ብለው ተስፋ ሲያደርጉ የቆዩ ሰዎች ናቸው። ይሄ ተስፋቸው የተሟጠጠው በምርጫ 97 ወያኔ ባደረገውና ከዛ በኋላ ደግሞ ኦሮሚያ ውስጥ የኦሮሞ ህዝብ ወጣቶች፣ ተማሪዎች፣ ገበሬዎች
ጸረባርነት ትግል በጀመረበት ወቅት ወያኔ የሰጠው ምላሽ ጥይት ስለሆነ ለሰላማዊ ጥያቄያቸው የሰጠው መልስ ጥይት ስለሆነ አዲስ አበባ ውስጥ የታየው ግድያ ነው። ተቃውሞ በሰላማዊ መንገድ በህጋዊ መንገድ ተቃውሟቸውን የገለጹ ሰዎች የደረሰባቸው ጉዳት ሁላችንም የምናውቀው ነው። በዚህ በመማር ነው ካሁን በኋላ ይህንን ከመንግስት ጋር መቆየት ሀገርን አይጠቅምም፣ ህዝብን አይጠቅምም፣ የኦሮሞን ህዝብ ብቻ ሳይሆን ሌላውንም አይጠቅምም እና ከዚህ መንግስት ራስን ማግለል ብቻ በቂ አይደለም። ስለዚህ ህዝቡ ለነጻነትና ለዲሞክራሲ ወደሚያደርገው ትግል ተቀላቅለን የራሳችንን ድርሻ እንወጣለን ብለው ነው ወደዚህ የመጡት። ሌላው የኦሮሞ ነጻነት ግንባር ሲያከናውናቸው ከቆየው ስራዎች አንዱ ትግሉን የህዝብ ትግል ማድረግ ነው። አንድ ድርጅት ህዝብን ነጻ ሊያወጣ አይችልም። ህዝቡ ራሱ ነው ተደራጅቶ ነቅቶ መብቱን አውቆ ማንነቱን አውቆ ራሱን ነጻ ሊያወጣ የሚችለው እና ህዝቡ ውስጥ፣ ተማሪዎች ውስጥ፣ አስተማሪዎች ውስጥ፣ ገበሬ ውስጥ፣ ቢሮክራሲ ውስጥ፣ ሰራዊት ውስጥ፣ ፖሊስ ውስጥ ሰፊ የፖለቲካ ስራ ስንሰራ ቆይተናል። ይሄ ደግሞ የዛ ውጤት ነው። እሺ፣ እንግዲህ እስካሁን ስለሰጡኝም ቃለ መጠይቅ አመሰግናለሁ። በመጨረሻ ለኢትዮጵያ ህዝብ በውጭ የሚኖረው በሀገር ውስጥ ለሚኖረው ምንድን ነው መልእክት የሚያስተላልፉት? የወያኔ ስርዓት አክትሞለታል። ወያኔ ከዚህ በኋላ ሊቀጥል የሚችለው ስርዓቱ ሊንሰራራ የሚችለው እኛ ብዙ በሚያስማሙን ነገሮች ላይ አብረን መስራት ትተን ጥቃቅን ልዩነቶቻችንን ይዘን ስንራራቅ ብቻ ነው ወያኔ በስልጣን ላይ መቆየት የሚችለው። የህዝባችን ሀዘን፣ ጭንቀት፣ ፍራቻ፣ ስጋት ሊቃለል የሚችለው በመተማመንና በመወያየት ከሚያለያዩን ይልቅ በሚያስማሙን ላይ ተስማምተን ወደፊት በመጓጓዝ ነው። ሌላው ደግሞ ልዩነቶች መነጋገር እስከተቻለ ድረስ፣ መደራደር እስከተቻለ ድረስ በሂደት በዲሞክራሲያዊ ስርዓት ነጻ በሆነ የህዝብን ውሳኔ በሚያከብር ስርዓት ውስጥ ሊፈቱ የሚችሉ በመሆናቸው አንዱ ሌላውን እንደ ጠላት መመልከት ሳይሆን እንደ ትግል አጋር በመመልከት መጓዝ ከቻልን በአጭር ጊዜ ውስጥ የወያኔን ስርዓት ገርስሰን አዲስ ዲሞክራሲያዊ ፍትህ የሰፈነበት የህግ የበላይነት የተረጋገጠበት እውነተኛ ዲሞክራሲን መገንባት እንችላለን። ለዚህ እውን መሆን የሁሉም ተሳትፎ አስፈላጊ ነው። ሁላችንም እያንዳንዳችን በዚህ ትግል ውስጥ የሚጠበቅብንን ሚና ከተጫወትን በኢትዮጵያ አዲስ ምዕራፍ የምንከፍትበት ጊዜ ሩቅ አይሆንም ብዬ አስባለሁ። ስለዚህ ጥሪ የሚያደርገው በተለይ ወጣቶቹ የዛሬውን የነገውን ስርዓት የሚረከቡት እነሱ በመሆናቸው ባለፈው ጥላቻና ባለፈው ችግር ሳይወሰኑ በታሪካችን ሳይገደቡ በጋራ በመንቀሳቀስ አንድነት በመንቀሳቀስ ለለውጥ እንዲንቀሳቀሱ ነው ጥሪ ማድረግላቸው። ትብብሩ በቀየሰው የትግል ጎዳና ወደፊት መራመድ ከቻልን በአጭር ጊዜ ውስጥ ለውጥ እንደምናመጣ ተስፋ አደርጋለሁ። ያለኝ መልእክት ይሄ ነው። በተጨማሪም አንድ ጥሪ ላድርግ የምፈልገው እስከ ዛሬ ስርዓቱን በማገልገል ላይ ያሉ ግለሰቦች ነው እና ቡድኖች ነው። የወያኔ መርከብ እየሰመጠ ነው። መርከቡ ሳይሰምጥ መዝለል ያስፈልጋል። ሲዘሉ ደግሞ ህዝቡ እንደሚያቀፋቸው መተማመን አለባቸው። ህዝቡ የነሱ መጎዳት አይፈልግም። በሚመጣው ስርዓት ቦታ አላቸው። የሚመጣው ስርዓት እነሱን የሚያገል ለችግር የሚያጋልጥ ሳይሆን ለሁላችንም አዲስ ብሩህ ተስፋ የሚሰጥ ወደፊት ስለሚመጣ ከወያኔ ጋር መሆኑ የማያዋጣቸው መሆኑን ተገንዝበው ወደ ትግሉ ወደ ህዝብ ትግሉ እንዲቀላቀሉ ጥሪዬን አቀርባለሁ በትብብሩ ስም።
በማጠ ቃላያ የአብጉዲያን የአብጉዲያን ቴሌቪዥን በራሴና በትብብሩስን ላመሰግን ወዳለው በራስ ተነሳሽነት የሰራችሁት ስራ ለትግሉ ያበረከታችሁ ያለው ትልቅ ምስጋና የሚገባው ነው። ሌሎችን ወጣቶች እናንተን ፈለግ ተከትለው ተመሳሳይ ኮንትሪቢዩሽን አስተዋጽኦ በየቦታው እንደሚያደርጉ ተስፋ አደርጋለሁ። ጥሩ ስራ ነው እየሰራችሁ ያላችሁት። በርቱ፣ ወደፊቱ የእናንተ ነው። ተብብሩ ከእናንተ ጋር ለመስራት ሁልጊዜም ዝግጁ ነው። ላደረጋችሁልን መስተንግዶ ደግሞ በጣም በጣም አመሰግናችኋለሁ። እሺ ተመልካቾቻችን፣ ከአቶ ሀሰን ሁሴን ጋር ያደረግነው ቃለ ምልልስ በዚህ ይጠናቀቃል። አቶ ሀሰን ሁሴን የኤፍዲ ወይም የትብብር ለነጻነት መድረክ የውጭ ጉዳይ ኃላፊ ናቸው። እኛም እዚህ ድረስ መጥተው ሀሳባቸውን የሚያረጉትንም ትግል ለኢትዮጵያ የሚደረገውንም ትግል በእኛና በተመልካቾቻችን እንዲሁም በዝግጅት ክፍሉ እያመሰገንን ለዛሬ በዚሁ እንሰናበታቸዋለን። አቶ ሀሰን ሁሴንም በሚቀጥለው እንግዲህ መስተንግዷቸውን የእኛ መስተንግዶ ማለት በጣም እንዳስደሰታቸው ነው፣ ተመልሰው እንደሚመጡ እንተማመናለን። መልካም ጊዜ። ترى موتو